የሚቀርበው የድርብ ጀግና ፕሮግራማችን እነሆ ጀምሯል። ዛሬ በንግድ ስራ ላይ የተሰማሩ ሁለት ግለሰቦችን እዚህ ስቱዲዮ ጋብዘናል። እንግዶቻችን እንኳን ደህና መጣችሁ። እንግዲህ ዛሬ ስለ ንግድ ስራችሁና በተለይ ስለ ማህበራችሁ እየተወያየን ከኛ ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብሬያችሁ የሚቆየው አዳነች ገላው ነኝ። አብራችሁን ቆዩ። ከወይዘሮ እንግዳይ ልጀምርና ወይዘሮ እንግዳይ ወደ ንግድ እንዴት ገባሽ? 12ኛ ክፍል እንዳጠናቀቅኩ እናቴ ስታልፍ እናት ብቻ ነበረኝና በዛ ምክንያት ትምህርቴን አቋርጬ አንድ አመት ዩኒቨርሲቲ ተማሪ ነበርኩ። አዲስ አበባ ዩኒቨርሲቲ ወደ ንግድ ገባሁ። በምን ንግድ ተሰማራሽ? የዛን ጊዜ የነበረው የእናቴ ጠጅ ቤት ነበር። ከዚህ 345 ኪሎ ሜትር ይርቃል። ከአዲስ አበባ ሾኔ የምትባል ከተማ ናት። በሀዲያ ዞን የሀዲያ ዞን ባደዋቸው ወረዳ ትባላለች። እንግዲህ እዛ ነበርኩኝ። የተጀመረውም እዛ ነው። 8 አመት ሙሉ ሰራውና ለታናሽ ወንድሜ ትቼ አዲስ አበባ ዩኒቲ ዩኒቨርሲቲ መጥቼ ትምህርቴን የመጀመሪያ ዲፕሎማ ወሰድኩ። ከዛ ደግሞ ዲግሪን ወሰድኩ። አሁን ደግሞ ወደ ማስትሬቱ እየሄድኩ ነው። ወደ ወይዘሮ ሀዊ እንምጣና ወደ ጸጉር ሙያ ነው የገባሽውና እንዴት ነው የጸጉር ሙያን የጀመርሽው? እኔ እንግዲህ ያው በልጅነቴ ሰዎችን፣ ሴቶችን ማስዋብ፣ ቤትን ማስዋብ፣ የተለያዩ ውበት የሆኑ ነገሮችን መስራት እወድ ነበር። ያንን ግን ያው ቤተሰብ አያውቅልኝ። ያው ቤተሰቦቼ ተምሬ ትልቅ ደረጃ እንድደርስ ዶክተር፣ ፕሮፌሰር የሆነ ነገር እንደሆነ ነው የሚፈልጉት። ግን ያው ከልጅነቴ ጀምሮ ውበትን ነገር መስራት እወዳለሁ። ውበቶቼ ላይም ራሴ ላይም ዲዛይን የፈጠርኩ መስራት ምናምን ነገር እወድ ነበር። ሹሩባ ሳይሆን ዘመናዊ የሆኑ ስራዎችን ማለት ነው። እና አንድ ጊዜ ጓደኛዬ ናት በቃ ወደዚህ የገፋፋችኝ እና አንቺ በዚህ ሙያ ላይ ብትቀጥይ ከፍተኛ ደረጃ መድረስ ትችያለሽ ብላኝ አጭር ስልጠና ከወሰድኩ በኋላ ወደ ሙያው ገባው ማለት ነው። ወደ ሙያው ከገባው በኋላ ይኸው በርካታ ዓመታትን አስቆጠር ያለው። መጀመሪያ የውበት ሳሎን ነው የከፈትኩት። በውበት ሳሎን ውስጥ ከቆየው በኋላ እየሰራው ራሴንም በትምህርቱም በምንም በስልጠናውም ራሴን ካበቃሁ በኋላ እንግዲህ ማሰልጠኛዎችን ከፍቼ አሁን በርካታዎችን በጸጉርና ውበት ሙያ ዘርፍ ስልጠና እየሰጠሁ እገኛለሁ። ወይዘሮ እንግዳይ እንግዲህ በጠጅ ቤት ንግድ ላይ ተሰማራሽ። ከዛ በኋላ ወደ ቡና ንግድ ገብተሽ ነበር። በተለይ በሀገር ውስጥ ለሚገኙ ኤክስፖርተሮች ቡና ማቅረብ ጀምረሽ ነበርና ቡና ከጠጅ ስራ ወደ ቡና ማቅረቡ እንዴት ተሸጋገርሽ? የጠጅ ስራውን ልክ እኔ እንደጀመርኩ ዘጋሁት፣ ቀየርኩና ምግብ ቤት አረግኩት። ከዛ በኋላ ከምግብ ቤት በኋላ የእህል ወፍጮ ነው የተከልኩት። የእህል ወፍጮች ተክዬ እየሰራሁኝ እያለ አንድ ጊዜ በጣም በኢኮኖሚ ሀገራችንን ስሙን ያስጠራውን ቡና ስራ ውስጥ ገባሁ። ቡና ስራ ትንሽ ከበድ ቢልም ያው እዛ ዶሜስቲክ ወይም የሀገር ውስጥ ፍጆታን ሰብሳቢ ሆኜ ከዛ ለኤክስፖርተሮች አቀርብ ነበር። ማዕከላዊ ጨረታ ጣቢያ እንዳሁን ኢሲኤክስ አልተቋቋመም እና ከዛ በቃ በጣም ብዙ ስራዎች ነው የሰራው። ወደ 100 ሺዎቹ የሚቆጠር ብር በደረቅ ቼክ ተጭበረበረና ቀረ እና ስራውን ትቼው ወጣው። ሆቴል ነው ያለኝ። ሆቴል ስራ ውስጥ አዋሳም እንደገናም ያለሁበትም ከተማ ቅርንጫፍ ከፍቼ እየሰራሁ ነው። በደረቅ ቼክ መጭበርበር ምክንያት ኪሳራም አጋጥሞሽ ከቡናው ንግድ እንደወጣሽ ነግረሽና ና ያንን ኪሳራ በምን መልኩ ተወጣሹ? ያ ኪሳራ ብዙ ንብረት ተሸጦ ተመለሰ። የተሰሩ መጋዘኖች፣ መኖሪያ ቤቶች፣ ወፍጮ ቤቶች እነሱ ሁሉ ተሸጠው ተከፈለ። ከዛ ክስ ምናምን ሁሉ ሞከርን፣ ምንም ማድረግ አልተቻለም። ያው ከፍተኛ ባለስልጣናቶችም ጋር ድረስ ደረስን፣ ተሟገትን።
ግማሹ ሰው በዚህ ምክንያት የሞተ ሰው ሙሉ አለ። ማህበራትም በዚህ ምክንያት ተጎድተዋልና የደረቅ ቼክ ጉዳይ በዚህ መንግስትም በትኩረት ይዞ ባንኮች ከዚህ በኋላ ጥንቃቄ አድርገው ህጎችም ተቀይረው እንዲሰሩ ተደርጓልና በዚህ መልኩ ነው ያ መንገድ ያዘው። ከዛስ እንዴት ወደ ሆቴሉ ሙያ ገባሽ? ምግብ ቤቱን ወደ ሆቴል ቀየርኩት። አልጋዎች ሰራው። ካልጋ ሆቴል ማሟላት የሚገባቸውን ነገሮች እንዲያሟላ አድርጌ ሰራሁኝ። ግን መነሻው ያው የእናቴ ስለነበረ የሆቴሉን ስም እናት አለም አልኩት። እርሾ ያስፈልገዋል መቼም፣ ዝም ብሎ አይሰራም ሆቴልም ቢሆን እና ኪሳራ ላይ ነበርሽ። ከዛ እንዴት እንደተወጣሹ እንማርበት። ባንኮች በተለይ ልማት ባንክ ላመሰግን እወዳለሁ። እያበረታቱኝ ሌላ አንዳንድ ሀሳቦች እየሰጡኝ በዛ መልኩ ነው እየሰራው። አላቋረጥም። ይሄ ውስን ነገር የለኝም። የታገኘሁትን ነገር በጣም በቃ እሮጣለሁ እና እሰራለሁ። ስራን አልመርጥም። ዝቅ ብዬ ነው የምሰራው። ዝቅ ብዬ ሰራታል ምልሽ ሰራተኞች ሁሉ እያሉኝ እኔ ራሴ ለሊት ተነስቼ ሁሉን ነገር አጠናቀቄ ጧት ቁርስ የምታዘዝባቸው ነገሮች ሁሉ ማዘጋጅ ሰው ነኝ እና ቁጭ ብዬ ሰራተኛ አዝዤም አላቅም። እና የኔ መስራት ለዛ ትንሽ እርሾ ምክንያት ሆኖኛል። እና የኔን በተለይ መጣሬን ያዩ የደቡብ ክልል መስተዳድሮች በተለይ በተለያዩ ጊዜ ከፍተኛ አመራሮች ስልጠና አለ። እዛ አመራር ስልጠና ላይ ምግብ እንዳቀርብ ያደርጉኝ ነበር እና በዛ መነሻ ወዲያው ሄደ፣ ወዲያው ብሩ ተመልሶ መጣ። ያው እየተሰራ ነው። ታዊ የጸጉር ማለት የውበት ሙያ ነበረሽ እና አሁን ወደ ማሰልጠኛ ተቀየረ። እንዴት ነው ወደ ማሰልጠኛ የተቀየረው? ወደ ማሰልጠኛ የተቀየረው እንዴት መሰለሽ፣ እኔ ጋር በጣም ብዙ ደንበኞች ይመጡ ነበረ። በጣም ብዙ ደንበኞች መጥተው ይሰራሉ። በተሰራው ስራ ደግሞ ረክተው ደስ ብሏቸው የሚሄዱበት ጊዜ በርካታ ነው እና እነዚህ ደንበኞቼ በጣም ይመክሩኝላ ነበረ፣ አንቺ እኮ ይሄንን ሙያ ወደ ስልጠና ብትቀይሪው በርካቶችን ስራ አጥ የሆኑትን ራሱ ስራ ትፈጥሪላቸዋል ብሎ የሚነግሩኝ ጓደኞቼም አሉ፣ እኔ ጋር የሚሰሩ ማለት ነው። እኔም ደግሞ በራሴ እግዚአብሔር በሰጠኝ ሙያ አሰልጥኜ ወሳለኔ ውስጥ በራሴ እጅ የሰለጠኑትን ሰራተኞች መቅጠር እፈልግ ነበርና በዚህ የተነሳ እንደው እግዚአብሔር ፈቀደና የእግዚአብሔር ሀሳብ ሆነና ከዛሬ 12 13 ዓመት በፊት ይመስለኛል የውበት ሳሎኔን እንዳለ ሆኖ ማሰልጠኛ ከፈትኩ ማለት ነው። የውበት ሙያ ማሰልጠኛ ተቋም። ወደ ስልጠናው ስትገቢ በርካታ ነገሮች አሉ፣ ካሪኩለሞች አሉ፣ ኦኤሶች አሉ፣ ብዙ ነገሮች አሉ እና ያንን ነገር በተቻለኝ አቅም ከአከናወንኩና ከጨረስኩኝ በኋላ እውቅና ፈቃድ ካወጣሁኝ በኋላ በጸጉርና ውበት ሙያ ዘርፍ የሚሰለጥኑ ሰልጣኞች ወደ እኔ መምጣት ጀምሮ ማለት ነው። ማስታወቂያን ለጥፌ ለመጀመሪያ አመት እንግዲህ 150 የሚሆኑ ሰለጠኑ። እነዚህ 50ዎቹ ወደ 250 መጡ። 250ዎቹ እየቀጠለ ሄደ። አሁን በጸጉርና ውበት ሙያ ዘርፍ እያሰለጠንን ወደ ስራ የምናሰማራቸው በሺዎች የሚቆጠሩ ናቸው ማለት ነው። አሁን በጣም በርካታ ሰልጣኞች እኛ ጋር ሰልጥነዋል። ውጤታማ ሆነው ራሳቸውን፣ ቤተሰቦቻቸውን፣ ሀገራቸውን እየረዱ ይገኛሉ። ይሄ ደግሞ ለእኔ ትልቅ እርካታን ሰጥቶኛል። በጣም ደስተኛ ነኝ። አሁን ወደ ማሰልጠኛ ሲቀየር ደግሞ ሌሎችን ነው የምታሰለጥኙና ያንን እውቀት በሚፈለገው ደረጃ ያገኘ ባለሙያ አገኘሽ ወይስ ራስሽ? ራሴም ሰለጠንኩኝ በሌቭል ደረጃ እያሳለፉ ሌቭል 1 2 3 4 የሚባል ነገር የሲኦሲ ምዘናዎች አሉ። ምዘናዎችን ሁሉ ወስጃለሁኝ። ራሴም ደግሞ ከውጭ አገር ጋር ኮንታክት አደርጋለሁ። እንደገና ባለሙያችን አግኝቻለሁኝ። ጥሩ የሆኑ ባለሙያዎች፣ የተማሩ እውቀት ያላቸው በሙያው ከፍተኛ ደረጃ የደረሱ አሰልጣኞች አሉኝ። አሁን በሙያውም አጫጭር ስልጠናም ወስደው በጣም ጥሩ ደረጃ የደረሱ ነበሩ በጊዜው ማለት ነው። እኛ ደግሞ ወደ ሙያው ወደ ስልጠናው ስናስገባቸው ፈትነን ነው። ከዚያም በኋላ ደግሞ ያው ኮሌጆች ማሰልጠን ጀመሩ። አሁን እንጦጦም ቢሆን
ጀነራል ወንጌትም ቢሆን የተለያዩ ሳቅ አጠቃላይ ምናምን በጸጉርና ውበት መያዘር ያሰለጥናሉ። ስለዚህ አሁን አሰልጣኞችን ለማግኘት ያው አልተቸገርንም። ያሉትን ደግሞ በሌቭል ደረጃ እያሳደግን አሁን እንግዲህ ጥሩ ደረጃ ደርሰናል። ወይዘሮ እንግዳይ የኢትዮጵያ ሴት ነጋዴዎች ማህበር ፕሬዚዳንት ነሽ በአሁኑ ሰዓት፣ እንዲሁም የኢጋድ ፕሬዚዳንት ነሽ። በአፍሪካም ደረጃ ደግሞ ምክትል ፕሬዚዳንት በመሆን እያገለገልሽ ነው እና መጀመሪያ ግን ወደ ሀገራችን መጥተን በተለይ እንዴት ነበር ያ ማህበር የተመሰረተው? የኢትዮጵያ ነጋዴ ሴቶች ማህበር ሲመሰረት የተመሰረተው በአራት ክልል ነው። ንግድና ኢንዱስትሪ ሚኒስቴር ነው የመሰረተው። ሲመሰረት ጀምሬ ከወረዳ ወደ ዞን መጣሁ፣ ከዞን ወደ ክልል ምክትል ፕሬዚዳንት ሆንኩኝ። ከዛ ጀምሮ ውጭ ወጣው ማለት ነው። ይህም የሆነው በ1992 ዓመተ ምህረት ማለት ነው የተጀመረው። ስለዚህ ከዛ ጀምሮ ምክትል ፕሬዚዳንት ሆኜ ለአምስት ዓመት ከዛ ደግሞ የክልሉ ፕሬዚዳንት ሆኜ እንደዚህ እየቀጠልኩ ነው እና በአሁን ሰዓት የኢትዮጵያ ነጋዴ ሴቶች ማህበር 245 ቅርንጫፎች አሉት እና በሁሉም ክልሎች ማህበራት አሉ። ስለዚህ በዚህ ውጤታማ ነኝ። ወደ 268 ሺህ አባላቶች ደግሞ አሉን። ይሄ ያረካኛል። ምንድን ነው አላማው ግን የኢትዮጵያ ነጋዴ ሴቶች ማህበር? የኢትዮጵያ ነጋዴ ሴቶች ማህበር አላማው፣ ዋናው ትልቁ አላማ የሴቷን የኢኮኖሚ አቅም ማጠናከር እና የገበያ ፍላጎቷን አዳዲስ ገበያ ተኮር ወደሆነ ምርቶች ውስጥ እንድትገባ ማድረግ ነው እና እነኚህን ከሚመለከታቸው አካላት ጋር በመሆን የተለያዩ ስልጠናዎች በተለይ ከንግድና ኢንዱስትሪ ሚኒስቴር ጀምሮ ቢሮዎች አሉ፣ መምሪያዎች አሉ፣ ጽህፈት ቤቶች አሉ። በተዋረድ ታች ድረስ እየሄዱ ስልጠና ይሰጧቸዋል ለሴቶቻችን። እና ያው ዋናው ደግሞ ቁጠባን ባህል ማድረግ እንዲችሉ ነው። ቆጥቦም የራሳቸው መበዳደር እንዲችሉ ነው። ሀዊ ደግሞ የነጋዴ ሴቶች ማህበር አባል እንደመሆንሽ በማህበሩ ምን ተጠቀምሽ? ማህበራችን ስልጠናን ያዘጋጃል። ያንን ስልጠና ለሴቶች እድል ነው ማለት ነው። የውጭ ዜጎችን ሊጋብዝ ይችላል። ታላላቅ ሴት ስራ ፈጣሪዎችን ይጋብዛል። የተለያዩ ሰዎች ጋር እንድንገናኝ ያደርጋል እና እዛ ሄደሽ የምትሰሚው እውቀት ለስራሽም፣ ለህይወትሽም፣ ለኑሮሽም ከፍተኛ የሆነ እድልን ይፈጥራል። እንዴት ስራዬን ማከናወን እንዳለብኝ፣ በምን አቅጣጫ ችግሮች ይፈጠራሉ። ለምሳሌ ብዙ ችግሮች፣ በርካታ ችግሮች ተፈጥረውብኝ ያውቃሉ። እነዛን ችግሮች በማህበሬ ተወጥቼዋለሁ ከእግዚአብሔር ጋር። በርካታ የሆኑ ከገቢዎች ጋር ለምሳሌ ከገቢዎች ጋር ያጋጠመኝ ችግር አለ። አንድ ጊዜ ወደ 3 ሚሊዮን ምናምን ብር ሲስተምሽ ውስጥ ተገኝቷል በሚል ከፍተኛ የሆነ ውጥረት እስከ ከፍተኛ ደረጃ ድረስ ገብቼ ያ ነገር ትክክል እንዳልሆነ የኔ እንትን እንዳልሆነ እንዳስረዳ ከፍተኛ የሆነ አስተዋጽኦ አድርጎልኛል። የኢትዮጵያ ነጋዴ ሴቶች ማህበርም የአዲስ አበባ ነጋዴ ሴቶች ማህበር ወጥተው እቃቸውን እንዲሸጡ ኤግዚቢሽንና ባዛር እየተደረገ እቃቸውን እንዲያስተዋውቁ፣ ምርታቸውን እንዲያወጡ፣ ምርታቸውን ያወጣሉ፣ ይሸጣሉ፣ ከሰዎች ጋር ይተዋወቃሉ፣ እራሳቸውን ቤተሰቦቻቸውን ይረዳሉ። ይሄ በማህበራችን የተገኘ ውጤት ነው። ወይዘሮ እንግዳይ እንግዲህ በማህበራችሁ በርካታ ሴቶች አባል እንደሆኑ ነግረውናልና በተለይ እርስ በርሳቸው በመማማርና ንግዳቸውን በማሳደግ በኩል ሴቶች ምን ተጠቅመዋል? ምንድን ነው የተለየ ነገር የምታመቻቹላቸው? የኢትዮጵያ ነጋዴ ሴቶች ተብሎ አምብሬላው ነው ይሄ። ክልሎች ትልልቅ ቅርንጫ ትልልቅ ማህበራትን ነው አባል ያደረገው። እዛ ስር ደግሞ ያሉ አባላቶች ደግሞ የራሳቸው የሆነ ቅርንጫፍ አላቸው ማለት ነው። አሁን ለምሳሌ የደቡብ ክልልን ብትወስጂ 67 ቅርንጫፍ አለው። የአማራን ብትወስጂ 101 ቅርንጫፍ አለው። የኦሮሚያ ወደ 31 ቅርንጫፍ አለው። እነኚህ ቅርንጫፎች ራሳቸው በየከተማቸው በንግድ ከተማቸው ላይ
ማህበር አላቸው፣ የራሳቸው ስፖርት ቤት አላቸው፣ የራሳቸው መዋጮ አላቸው። እዛው ነው ሁሉንም ነገር የሚጨርሱትና የስልጠናውንም ጠቅላታች ወርተው እንዲህ ያገኙ ካለው የከተማ ንግድና ኢንዱስትሪ እንግዲህ ሙያው ስለሆነ አደረጃጀታችን የሴቶች ማህበር ሳይሆን ሙያዊ አደረጃጀት ስለሆነ ሙያው ደግሞ የሚመለከተው ንግድና ኢንዱስትሪን ነው። ንግድና ኢንዱስትሪን ስለሚመለከት በተለይ ገበያ ተኮር የሆነ ምርት ውስጥ መግባት እንዲችሉ የምክር አገልግሎት ይሰጣል። በአመት አንድ ጊዜ ማርች ኤይትን እናከብራለን። መንዝ ኦፍ ውመን ኢንተርፕርነር ወይም የነጋዴዋ ሴት ወር በሚል እናከብራለን። ከየካቲት 22 እስከ መጋቢት 22 ደንብ ወጥቶልናል በንግድ ኢንዱስትሪ ሚኒስቴር። እነኚህ በጠቅላላ ከየክልሉ 10 ሴቶች ምርቶቻቸውን ይዘው ይመጣሉ። በተመረጠ ከተማ ላይ ለምሳሌ ድሬዳዋ ተመርጦ ደግሞ ድሬዳዋ ላይ፣ ጅጅጋ ከተመረጠ ጅጅጋ ላይ፣ አዲስ አበባ ከተመረጠ አዲስ አበባ ላይ ይገናኛሉ። ከመምጣታቸው በፊት ግን ማህበራቱ እያንዳንዳቸው ምን መሰረታዊ ፍላጎትና ችግር ገጥሟቸዋል? መሰረታዊ ፍላጎታቸውና ችግራቸው አንደኛ የመስሪያ ቦታ፣ ሁለተኛ የመሸጫ ቦታ፣ ሶስተኛ የብድር አገልግሎት፣ አራተኛ የገበያ፣ አምስተኛ ደግሞ ኔትወርክ የማድረግ። እነኚህ ችግሮቻቸው ላይ ምን ችግሮች አሏቸው ተብሎ ይጠየቁና እነሱ ፊድባክ ወደኛ ይልካሉ። የሚመለከተውን ባለሙያ በዛ መልክ ጥናት እንዲያጠና አድርገን የፓናል ውይይት አለ። ሁሉም በተገኙበት የፓናል ውይይት ይደረጋል። አካል ጉዳተኞችም አሉ። እዚህ ላይ አካል ጉዳተኛ ነጋዴ ሴቶች ማህበር አለ። እነሱም ተጨምረው ይወያያሉ። መሰረታዊ ችግራቸው ያነሳሉ። የሚፈታ ይፈታል። ተስፋ የሚሰጠው ተስፋ ይሰጠዋል። ኢንቨስተሮች አሉ፣ ትልልቅ ሴቶች። እንደገና ጉልት ላይ ደግሞ ሽንኩርትና ቃሪያ የምትቸረችር ሴት አለች። እነኚህ ሁሉ አባሎቻችን ናቸው። ለምን? ሙያቸው ንግድ ስለሆነ። ስለዚህ ኔትወርክ አድርገው ከአንዱ ከተማ ወደ አንዱ ከተማም እንዲተሳሰሩ አድርገናል። ለምሳሌ ኦሮሚያ ላይ የሌለ አማራ ላይ ያለ፣ ትግራይ የሌለ ደቡብ ላይ ያለ፣ ቤንሻንጉል ላይ የሌለ አፋር ላይ ያለ፣ እንደዚህ አብረው ተገናኝተው ቁጭ ብለው በራሳቸው አድራሻ እንዲለዋወጡ እናደርጋለን። ማህበሩ ገንዘብ አይሰበስብም፣ የነፃ አገልግሎት ነው የሚሰጠው። 5 ሳንቲም መዋጮ ወይም የኢትዮጵያ ነጋዴ ሴቶች ማህበር ምንም አይነት የገቢ ምንጭ የለውም። እኛም የምንሰራው በፈቃደኝነት ከቤትም የወጣ ነው። በፈቃደኝነት አገልግሎት እንስጥና የሴቷን አይን እናብራ ብለን ነው። ስለዚህ ገንዘብ ቆጥቡ፣ በራሳችን ቆጥቡ። መሰረታዊ ችግራቸው ገንዘብ መሆኑን ስናቅ ከኢትዮጵያ ልማት ባንክና ከብሔራዊ ባንክ ባለሙያዎችን ጠይቀን በነፃ ጥናቶች በስድስት ከተማ አጥንተው ማይክሮፋይናንስና ማይክሮ ኢንሹራንስ እንዲያቋቁሙ እያንዳንዳቸው አድርገናል። እንደገና በጣም በሚገርም ሁኔታ አክሲዮን አላቸው ሴቶቻችን። የአክሲዮን ብር አላቸው። ህንፃ ሊሰሩ በየከተማው የሚያጠራቅሙት ገንዘብ አላቸው። ንግዳቸው እያለም ማለት ነው። ስለዚህ ማህበሩ ከተመሰረተ ጀምሮ እነኛ አንኳር ስራዎች ተሰርተዋል። በኑሯቸው ዝቅተኛ የሆኑ ነጋዴ ሴቶች ነጋዴዎች ያቀረቡትን የእጅ ጥበባቸውን ሄደሽ ብታይ በጣም ነው የምትገረሚው። ያንን እንዲያውም የውጭ ዜጎች አለም ይገዙት የውጭ ዜጎች ይገዙታል። ያ እንትናቸው ለዓለም ይታይላቸዋል። ገብቶሻል? ከኢትዮጵያም አልፎ ለዓለም ይታይላቸዋል። ቀላል ነገር አለ። ሙያቸውን አውጥተው መታየታቸው በራሱ ቀላል ነገር አይደለም። አሁንም ቢሆን እጅግ ውብና ድንቅ የሆነ የሴቶቻችን ምርት አለ። ግን ምርታቸው ድብቅ ነው። ምንጊዜ ባዛር እንኳን አድርገው እንዳይወጡ የተለያዩ አካላት ስልጣን አለን በሚል ከነ ድንኳናቸው ሲያባረሯቸው ነው የሚታየው። ሴቶች ገንዘብ አይበቃንም፣ በበጀት ወይም በእቅድ አንሄድም። ሴቶች ነን፣ ልጆች እንወልዳለን። ልጆቻችን ፍላጎታቸው ብዙ ነው፣ ጓዳችን ፍላጎቱ ብዙ ነው። ግን ማህበሩ በእቅድ እንዲመሩም ስልጠናዎችን በማመቻቸት ይሰጣል። አዳዲስ ነገሮች፣ አዳዲስ አስተሳሰቦች እንዲያገኙ ማድረግ አይቻልም? ይሰጣል። ማለት ዋናው መደራጀታቸው ይሰጣል። ይሄ ነው ጥቅሙ አንዱ። አዎ ይሰጣል። ይህንንማ በጣም ይሰጣል። ዋናው ትልቁ ነገር ይሄ ነው። ታዲያ ለምን ለውጥ አላመጣንም?
ለውጥ ያላመጣንበት ምክንያት ምነግርሽ አንደኛ ቢሮክራሲ አለ፣ ከፍተኛ ቢሮክራሲ አለ። ሁለተኛ የሚለወጥ 341 የሚባል አንድ በሽታ የሆነ አዋጅ አለ፣ በተለይ ለሴቶች ሴቶችን የረሳ አዋጅ። ማንኛውም አዋጅ ኢትዮጵያ ውስጥ ሲታወጅ ለወንድ የተባለ ሁሉ በሴት ለሴት ጾታ ያገለግላል ይላል። ግን ይሄ ሴትን የረሳ አዋጅ ነው እና 341 ዝባር 95 አዋጅ የንግድና ዘርፍ ማህበራት ምክር ቤት ማቋቋሚያ ነው። እኛ የግሉ ሴክተር ነን፣ ሲቪል ሶሳይቲ አይደለንም። ምክንያቱም አገልግሎት ነው የምንሰጠው። ስለዚህ አገልግሎት ሰጥተን ሸጠን ለውጠን ግብር ከፍለን ነው የምናመጣው። ይህን ቢያንስ 7 ጊዜ ይሆናል የንግድ ቋሚ ኮሚቴ፣ የሴቶች ቋሚ ኮሚቴ፣ የህግ ቋሚ ኮሚቴን ከተወካዮች ምክር ቤት እያመጣን እንዲያስረዱን አድርገናል። ለምን ሴቶቻችን ፍንጥር ብለው መውጣት እንዲችሉ እዚህ ጋር የሚገደቡበት ነገር አለ፣ የሚዛችም የህጉ ጉዳይ አለ። ያን ቢሮክራሲ ለመስበር ነው እና በራሳቸው ሮጠው ሮጡ የወጡትም ራሳቸውን በጣም ፕሮሞት ማድረግ አይፈልጉም እንጂ ወጥተዋል ኤምኤስሲ ደረጃ። ነገር ግን ከጥቃቅን ግራጁዌት ካደረጉ በኋላ በራሳቸው መሄድ እንዲችሉ መንግስት አመቻችቶ ይመርቃቸዋል፣ በቅታቸዋል ይላቸዋል። መሬት ለማስፈጸም ያለው ቢሮክራሲ የተለያዩ ነገሮች አሉ። እንዳልኩሽ ደግሞ የንብረት ባለቤት ብዙም አይደሉም። አስይዘው መበደር ትልልቅ ደረጃ ላይ መድረስ አይችሉም እና በጣም አሁን ወጣት የሆኑ ስራ ፈጣሪዎች እና ኤክስፖርተሮች እየተፈጠሩ ነው። ስለዚህ በዛ መልኩ ይሄ አዋጅ ቢስተካከልልን፣ በዚህ አጋጣሚ ለመንግስትም ቢሆን ማሳሰቢያዬን መስጠት ፈልጋለሁ። ሴቷ በተለይ በኢኮኖሚ አድጋ እንድታሳድግ ሀገሯንም አድጋ እሷም አድጋ ሀገሯንም አሳድጋ ቤተሰቧንም እንድትደግፍ ከተፈለገ ይሄ አዋጅ ራሱም ንግድና ዘርፍ የተቸገረበት አዋጅ ነው እና ብዙ ጊዜ በዚህ ምክንያት ያላደግንበት በዚህ ጉዳይ ነው። ወይዘሮ እንግዳይ የኢጋድ የሴቶች ማህበር ፕሬዚዳንት ነሽ፣ እንዲሁም በአፍሪካ ደረጃ ደግሞ ምክትል ፕሬዚዳንቱ ነሽ እያገለገልሽ ነው እና በተለይ የእኛ ሴት ነጋዴዎች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ እንዲሁም በአፍሪካ ደረጃ እርስ በርሳቸው ተወዳዳሪ እንዲሆኑ ዓለም አቀፍ ልምዶችን፣ የአፍሪካ ልምዶችን፣ የኢጋድ ልምዶችን ሴቶች አግኝተው ተወዳዳሪ እንዲሆኑ ምን ተሰራ? ምንስ ውጤት መጣ? ይሄ ማህበር እንዴት ተመሰረተ ቢባል በራሱ በኢጋድ ስር ነበር የተጀመረው። አሁን ግን በወቅቱ ኢትዮጵያ ነበረች የኢጋድ ሊቀመንበር። የኢጋድ ሊቀመንበር በነበረችበት ሰዓት ማህበሩን የሴቶቹን አጠናክረን በተለይ የቦርደር ንግድ ላይ የጠረፍ ንግድ ላይ በደንብ እንዲሰማሩና ትራንዚት ማድረግ እንዲችሉ እንፈልጋለን የሚለውን የኢጋድ ጽህፈት ቤት ጅቡቲ ያለው ጀመረው። በኋላ በጀት የለኝም ብሎ ሲያቆም እኛ የውጭ ጉዳይ የህዝብ ክንፍ እንደመሆናችን መጠን ውጭ ጉዳዮች ረድተውን በሙሉ እንዳሉ ተጠርተው መጡ። ኢትዮጵያ ውስጥ የእኛን ህግ በተለይ የጉምሩክ ህጋችንን የትራንዚት ህጋችንን ጥሩ እንደሆነ ትራንዚት ማድረግ እንጂ መቅረጥ እንደማይችሉ የእኛ መንግስት ነፃ እንደሆነ አስረድተን ጥሩ በቃ መዳረሻ ይሆናል ኢትዮጵያ ተብሎ ጽህፈት ቤቱም እዚህ እንዲመሰረት ተደርጎ ያው ተመስርቷል ማህበሩ። ይሄ የኢጋድ አባል ሀገራት ከተመሰረተ ጀምሮ ጅቡቲ ላይ አባላቱ ምርቱን ይዞ ሄዶ የቴክኖሎጂ ሽግግር እንዲያደርግ ተደርጓል። ሁለተኛ ሱዳን ላይ ሁለት ጊዜ ከዛ በኋላ ተደርጓል። መሰረታዊ ችግራቸውንና አንዳንድ ማስተካከል ያለባቸውን ነገሮች በተለይ የሞባይል ላይ በሞባይል መስራትና መነገድ እንዲችሉ ምርቶቻቸውን ማስተዋወቅ እንዲችሉ በተለይ የቱሪዝም መዳረሻ የሆኑ አገሮች እንዲያስተዋውቁ ባህል ማየት ብቻ ሳይሆን መሸጥም እንደሚቻል ጭምር እንዲሰራ ተደርጓል። ፓናል ውይይት ተደርጓል እና ይሄ ተሰርቷል። ሱዳን የሄዱ ሴቶቻችን ቀረጥ ቀርጠው ነው የገቡት። እዚህ የሚሸጡት ሽያጭ ይሻላል
እዛ የሚሸጡት በሴትነታቸው ያ ትንሽ ድካም አለው እና ምናልባት አሁን መንግስት የሚያስተካክላቸው የዚህ በአፍሪካ ሌቭል ላይ የተስተካከለው አፍሪካን አንድ እናርጋት የሚለው የኢኮኖሚ ኢንቴግሬሽን ላይ በሱ ከተስተካከለልን ጥሩ ሊሆን ይችላል። ተወዳዳሪ መሆን እንዲችሉ የኢትዮጵያ መንግስት የተቻለውን ያክል እየጣረ ነው። የኢትዮጵያ ሴቶችም ይሮጣሉ፣ ጥሩ ነው። ግን እዛ ሄደው ተቀባይ ካልሆኑና እዚህ ቢሸጡ የሚያዋጣቸው ከሆነ ዶሜስቲክ ማርኬቱን ነው የሚመርጡት። ኔትወርክ ማድረጋቸውና ቴክኖሎጂን በተለይ በቴክኖሎጂ ተላብሰው የሞባይል ላይ ንግድ እንዲገቡ ነው የፈለግ ነው። እንደገና የተለያዩ ከቀረጥ ነፃ የአሜሪካ መንግስት ራሱ የሰጠው አገዋ የሚባል እንትን አለ። የዚህ የአገዋ ተጠቃሚ ለመሆን 99 አይነት ነው እቃ እንድናስገባ የፈቀደልን። እንግዲህ አላቅም፣ 2 ዓመት ይቀረዋል። የእሱ ግን ተጠቃሚ አይደለንም። አውቶማቲካሊ ቀጥታ ወደዛ ለማድረግ ኔትወርክ፣ ያው ትንንሽ ገንዘቦች፣ ትንንሽ እቃዎች ስለሆኑ እነኛ የሚታዘዙት ደግሞ በብዛት ነው። ያን ለማድረግ ደግሞ አቅም የለም፣ አቅማቸው ትንሽ ውስን ነው። እና አብሮ በህብረት ሆኖ የመስራት ሁኔታ ሴቶቻችን ጋር ይቀራል። እንግዲህ እሱ ላይ መስራት አለብን ብዬ ነው ማስበው። መልካም፣ እያጠቃለለ ነው። ወደ ሀዊ ልመለስ ና የውበት ማሰልጠኛ ድርጅት ነው ያለሽ። ይሄ ድርጅት ደግሞ በተለይ አቅሙ ለሌላቸው ና በአካባቢያቸው ለሚገኙ ሴቶች ምን አስተዋጽኦ አበረከተ? በቀበሌ ተመስክሮላቸው የሚመጡ አካባቢው ላይም አቅም የሌላቸው መክፈል የማይችሉ ማለት ነው፣ በርካታ የአካል ጉዳት ያለባቸው ሰዎች ወላጆች ይመጣሉ። ኒካ ከቀበሌም ባይጻፍላቸው እና እነዚህን ሰዎች እኛ አስከፍለን አይደለም፣ በነጻ ስልጠና ሰጥተን ወደ ስራ የሚሰማሩበትን መስመር እንፈልጋለን። በዚህም የተነሳ እንግዲህ ከየክፍለ ከተማው ከየወረዳው ከቀበሌው እውቅናዎች፣ የተለያዩ ሽልማቶችንም ተሰጥቶናል። ይህንን መልካም ስራ በመስራታችን ይህን በማድረጌ ደግሞ በጣም ትልቅ ከፍተኛ ኩራት ይሰማኛል። ወይዘሮ እንግዳይ፣ በተለይ አንቺ የሆቴል አገልግሎት ነው የምትሰጪው ና በተለይ አገልግሎት አሰጣትሽ በተለይ በበዓላት ወቅት የአንቺ ሆቴል አገልግሎት አሰጣጡን እንዴት ነው የሚቀይረው? ምን የተለየ ነገር ያደርጋል? እንግዲህ ሰራተኞቼ ወደ 37 የሚሆኑ ሰራተኞች ገደማ አሉኝ። እነኚህ ሰራተኞች አዳዲስ ልብስ በማልበስ አዳዲስ ቦነስ በመስጠት በደንብ አገልግሎት መስጠት እንዲችሉና ተጠቃሚውን ህብረተሰብ ማዝናናት፣ ተጠቃሚዎቻችን አስተያየት መስጠት እንዲችሉ ሳጥን አለን። ያንን ሁሉ ያሟላ ነው። በተለይ በዓል ካልሽ ደግሞ እጅግ በጣም ደስ በሚል ሁኔታ የጥምቀት በዓል ከፊታችን ነው ያለው። አገራችን ኢትዮጵያ በጣም በከፍተኛ ደረጃ በዓለም ላይ ካሏት ቅርሶች መካከል በማይዳሰስ ቅርስ ተመዝግቦ እንዲከበር በመደረጉ እጅግ በጣም የዘንድሮ ድርብ ድርብርብ ደስታ ከኖቤሉ ጭምር በጣም አስደስቶናል እና እንኳን የኢትዮጵያ አጠቃላይ የኢትዮጵያውያን የኦርቶዶክስ ሃይማኖት ተከታዮች እንኳን ለ2012 የጥምቀት በዓል በሰላም አደረሳችሁና እንኳን ኢትዮጵያም ደስ አላት እኛም እንኳን ደስ አለን ለማለት እወዳለሁ። የውበት ሙያና በዓላት ይገናኛሉና እንዴት ነበር አገልግሎት የምትሰጡት እናንተ? ያው በበዓል ያው እንደምታውቂው ይጨናነቃል ተቋማችን። ያው ውበትን ስለምንሰጥ ጸጉራቸውን መሰራት የሚፈልጉ ይሰራሉ፣ ሜካፕ መስራት የሚፈልጉ ይሰራሉ፣ ጥፍራቸውን መሰረ፣ ፌሻል ትሪትመንት፣ የተለያዩ ስራዎችን ነው እኛ ጋር የምንሰራው እና በሚፈልጉት በፍላጎታቸው እናሳምራቸዋለን። በመጨረሻ የወደፊት እቅዳችሁን አይተን ፕሮግራማችን እንዘጋለን። ከወይዘሮ ሀዊ ጀምር። አሁን ሀዊ የውበት ሙያ ማሰልጠኛ ኢንስቲትዩት ነው አይደለ? ተቋም ነው። አሁን ተቋሙ ወደ ኮሌጅ ማሳደግ እፈልጋለሁ።
ከኮሌጅ ደግሞ ወደ ዩኒቨርሲቲም ይሆናል እግዚአብሔር ቢፈቅድ ማለት ነው። ጸጉርና ውበት ሙያ ዘርፍ ብቻ ሳይሆን ወደ ሌላ እያሰፋ ነው ትልቅ ደረጃ እንዲደርስ እቅዳለሁ። እስራኤል ለልጅ ያስረከብኳት ነው። ነገር ግን ከቤት የወጣው ሴቷን አንድ ነገር ለማድረግ ስለሆነ የኔ እቅድ አንደኛ አዋጁ ተስተካክሎ፣ ሁለተኛ እነኚህ በተለይ መካከለኛ ንግድ ላይ ያሉ ሴቶች ወጥተው ራሳቸውን ከምንም ችግር አላቀው ገበያ ተኮር ወደ ሆነ ምርት ተሸጋግረው ማየት ነው የኔ ራዕይ። እቅዴም በዚህ መልክ ለመስራት ነው። የኢትዮጵያውያን ሴቶች በጣም ጠንካሮች እና ጎበዞች፣ ተስፋ ማይቆርጡ ስለሆኑ እናቶችም ስለሆኑ እውነትም ድርብ ጀግና ተብሏል። ድርብ ችግር ያለባቸው ሴቶች ከችግር ተላቀው ለማየት ነው። እንግዲህ አምላክ ይርዳንና አሜን። ሰክሰስፉል ሆነው ሴቶቻችን ደግሞ መጥተው ሁሉም የኢትዮጵያን ምርት ደቡብ አፍሪካ የሚሸጡበት፣ የኢትዮጵያን ምርት ወደ አውሮፓ ወደ መካከለኛው ምስራቅ የሚሸጡበትና ገንዘባቸውን የሚያገኙበትን አምላክ እንዲያሟላልኝ ነው የምፈልገው። በቃ የኔ እቅድና ፍላጎት ይሄ ነው። መልካም። በዚሁ እንደምድም እንግዶቻችን። እንግዲህ እዚህ ድረስ መታችሁ ይህን ያማረ ውይይት ስላደረግን በጣም አመሰግናለሁ። እኛም በጣም እናመሰግናለን። የዛሬ የድርብ ጀግና ፕሮግራማችን ሁለት እንግዶችን በንግድ ዘርፍ የተሰማሩ እዚህ ስቱዲዮ ጋብዘን በንግድ ህይወታቸውና በተለይ በማህበር መደራጀታቸው ምን ለውጥ እንዳመጣና ማህበሩ ወደፊት ያለውን እቅድ ለሴቶች ያለውን ጠቀሜታ አይተን ፕሮግራማችን በዚህ መልኩ ተጠናቋል። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።